ፋሽስታውያንና ወራሪ ኃይሎች በትግራይ ህዝብ ላይ የፈጸሙት የጄኖሳይድ ወንጀል በትግራይ ህዝብ ዘንድ የህልውና ትግል አዲስ ምዕራፍ በመለኮስ የህዝባችን ህልውናና ደህንነት በማረጋገጥ አስተማማኝ ሰላምና እድገት ለማብሰር መሰረት ያኖርንባት ወሳኝ ጊዜ ላይ እንገኛለን ሲሉ ከትግራይ ምዕራባዊ ዞን ተፈናቅለው በሽረ እንዳስላሴ ከተማ ተጠልለው የሚገኙ ነባር ተጋዮች ገልጸዋል። የትግራይ ህዝብ ባለፈው የትጥቅ ትግል ያዳበረውን አቅምና ልምድ የካቲት 11 ክብሮቹን በማስቀጠል ወደ ላቀ ድል እናሸጋግረዋል ብለዋል። በረሃ ክወፅ ከለው ነዚ ወፃ ዚ መሪርዎ ወደ በረሃ ሲወጡ የነበረውን ጭቆና መሯቸው ነው። በጥቂት ሰዎች የተጀመረውን ትግል ዲሞክራሲያዊ ስርዓት ለመገንባት 17 ዓመታት መራራ የትጥቅ ትግል በማካሄድ እልፍ መስዋዕትነትን የከፈለ የትግራይ ህዝብ ነው። በዚህ መሰረትም የትግራይ ህዝብ የካቲት 11 ሁሌም እንደ ብሌን አይኑ ያያታል። ተጋራይ ንብርከኸን እናንበረክካቸዋለን እንጂ አንንበረከክም። ሁላችን ተሰልፈናል። የካቲት 11 ምክንያት በማድረግ ጠላትን ለመደምሰስ ሴትና ወንዱ ተሰልፏል። የትግራይ ምዕራባዊ ዞን ህዝብ ወደር አልባ ግፍ የፈጸሙበትን ደመኛ ጠላቶች በአንድነቱና በፈርጣማ ክንዱ በመስበር ነጻነቱን እንደሚያረጋግጥ ነባር ተጋዮቹ አክለው ገልጸዋል። ህዝቢ ዘዋ ምዕራብ ይሁን ህዝብ ትግራይ፣ የትግራይ ምዕራባዊ ዞን ይሁን የትግራይ ህዝብ በጠቅላላ በመታገል ነው ወደዚህ ደረጃ ያደረሰን። እኔ ለራሴ ሁለት ልጆቼ ወደ ትግሉ ተቀላቅለዋል። የአባቶቻችን አደራ ይዘው ወደ በረሃ ወጥተዋል። ባስመዘገቡት አንጸባራቂ ድልም ደስ እያለን ለየካቲት 11 የጭቁን ህዝቦች የብርሃን ቀን ስለሆነች በታላቅ ደስታ እየተጠባበቅን ነው ያለ ነው። ብርሃን ና ኢና ሀሂላ ንጽበያ ህዝቡን ተሰሊፍና ያለና ሁልና ነባር ተጋዮቹ የትግራይ ህዝብ እናጠፋሃለን በሚሉት ጠላቶች ተንበርክኮ እንደማያውቅ በየካቲት 11 1967 ዓ.ም የተለኮሰው የህዝባዊ ትግል ችቦ አንድ ማሳያ ነው በማለት አሁንም ከገጸ ምድር እንዲያጠፉን የጄኖሳይድ ጦርነት ያወጅብን ፋሽስታውያን አንንበረከክም፣ እስከ መጨረሻው ለመቅበር እንታገላለን ብለዋል። ይትመን እሰወለዶ በዓል ታሪክ እዩ። ወጣቱ ትውልድ ባለ ታሪክ ነው። የአባቶቹ አደራ በጽናት በመቀበል በጽናት ተቀብለውም አጭር ስልጠና ወስዶ ጠላቶቻችን የት እንዳደረሳቸው ለሁላችን ግልጽ ነው። ብጸላእትና መንበርከክ ልምድ የብልና፣ በጠላቶቻችን መንበርከክ ልምድ የለንም። አሁንም መንበርከክ ስለሌለብን ወንድና ሴቱ በአንድነት እንታገላለን።